ውድ የኢትዮ አይሲቲ ሚዲያ ተከታታዮቻችን እንደምን ከርማችኋል ያው እንደምታውቁት ባለፈው ከቆምንበት የሌቭል 3 COC እየሰራን ከነበረው ፓኬጅ ዛሬ ደግሞ አንደኛውን ፕሮጀክት ሌቭሊንግ ላይ ያለውን የተሰጣችሁን ዳታ እንዴት አርጋችሁ ኤክሴል ላይ ወስዳችሁ ካልኩሌት እንደምታደርጉት አሳያችኋለሁ ማለት ነው ስለዚህ ኢንስትራክሽን አንብበን እና ያለውን ዳታ ልክ ከተረዳን በኋላ ቀጥታ ወደ ኤክሴል ዳታ ሄደን ያለውን ምንሰራውን ስራ እንሰራለን ማለት ነው ስለዚህ አሁን ያለው የተሰጣችሁ ኢንስትራክሽን አለ እዚህ ጋር ኢንስትራክሽናችሁ ማንበብ ነው calculate the given data on excel by rise and fill method ነው የሚላችሁ በrise እና fill method ተጠቀሙ ነው ያው ብዙ አይነት ሜተዶች ስላሉ ይሄ ለዚህ አሰስመንት የተዘጋጀው ግን በrise and fill method ስለሆነ ኢንስትራክሽን ነው አንዱ ራሱ ኢንስትራክሽኑን ተከትላችሁ መስራት ይተበቀባችኋል ማለት ነው ስለዚህ እዚህ ጋር የተሰጣችሁ drawing ደግሞ ምንድነው አንድ road ነው የተሰራ መንገድ አለ ማለት ነው ይሄ የተሰራው መንገድ ዳታ በሌቭሊንግ ኢንስትሩመንት ከተለቀመ በኋላ ያው ወደ ካልኩሌት እንዴት እንደሚደረግ ታቃላችሁ ስለዚህ አሁን እየለቀምን ያለነው ዳታ ፕሮፋይል ሌቭል የሚባለው ነው ፕሮፋይል ማለት ሴንተር ኦፍ ሮዳችን ይዘን የምንሄድበት ማለት እዚህ ቦታ ላይ ስታፍ አስቀምጠን ስንለቀም አንድ ፖይንት እንወስዳለን እዚህ ጋር ሁለተኛውን ፖይንት ሶስተኛውን ፖይንት አራተኛውን ፖይንት አምስተኛውን የመጨረሻው ስድስተኛው ፖይንት እዚህ ጋር የምንወስድበት ማለት ነው ለዚህን ካወቃችሁት ያው ወደዚህና ወደዚህ ሁለት ቦታ ተከፍሏል ማለት ነው ስለዚህ ሴንተሩን ከሰራን ፕሮፋይል ሌቭሊንግ ይባላል ስለዚህ ወደዛ ወደ ግራና ወደ ቀኝ ያለውን ራይት ሳይድ እና ሌፍት ሳይድ ያለውን ከሰራን ግን ያ ማለት እዚህ ጋር ፖይንት ወስደን እዚህ ጋር ፖይንት ኮሰን እዚህ ጋር ፖይንት ኮሰን ያው ክሮስ ሴክሽን ነው የሚባለው አሁን ግን የምንሰራው ሴንተሩን ስለሆነ ፕሮፋይሉን ነው ማለት ነው ስለዚህ በኤክሴል ስሩ ነው የሚለው ራይዝ ፌል ተጠቀሙ ነው የሚላችሁ ሜተዱን ቀጥታ ወደ ጊቭን ዳታችን ስንሄድ የተሰጠን ጊቭን ዳታ እዚህ ጋር ዳታ ኤ ላይ ያነበብነው እዚህ ጋር ያነበብነው 1.400 ነው ቢ ላይ ያነበብነው ደግሞ እዚህ ጋር ያለው 1.500 ነው ሲ ላይ ያነበብነው ደግሞ 1.300 ነው እዚህ ጋር ያነበብነው ዲ ላይ ደግሞ 1.450 ነው ኢ ላይ ያነበብነው ደግሞ 1.700 ነው ላስት ሪዲንጋችን ደግሞ 1.600 ነው ማለት ነው ስለዚህ ይሄንኛውን ዳታችሁን በትክክል ማየት አለባችሁ ማለት ነው ሌላው ጊቭን አሬል እዚህ ጋር ተሰጣችሁ አሬል ማለት ሪዲዩስ ሌቭል የሚባለው 1200 ተሰጥቷቸዋል ይሄ በመንድነው የተሰደው በጂፒኤስ የተወሰደ ሪፈረንስ ማለት ነው የኤ ፖይንት ላይ ያለችዋ በጂፒኤስ የወሰድናት ሪፈረንስ መነሻችን 1200 ነው የሌላውን አሬል መፈለግ ይተበቀብናል ማለት ነው ስለዚህ ይሄን ዳታ ማወቅ አለባችሁ ማለት ስለዚህ የለቀምነው በመንድነው ማለት ነው ኤ ቢ ሲ ዲ EF ድረስ ዳታ አለን ማለት ነው ስለዚህ ይሄ አንድ ኢንስትሩመንታችንን አንድ ቦታ ቆመን ቀጥታ ወደፊት ያለውን ለቅመናል ብለን ማውሰድ እንችላለን ወይንም ደግሞ ኢንስትሩመንታችን shift ሊሆን ይችላል ስለዚህ ይሄ እንደ ቶፖግራፊው እንደ መሬቱ አቀማመጥ ነው የሚወሰደው አሁን ግን እኛ ምንድነው እናደርገው ቀጥታ ይሄንኛውን ዳይሬክት ሌቭሊንግ የሚባለው ሜተድ ተጠቅመን ምንሰራበት ይሆናል ማለት ነው ስለዚህ ቀጥታ ይሄንን አሁን ዳታችንን ከተረዳን በኋላ ኢንስትራክሽናችንን ካነበብን በኋላ ቀጥታውን ወዴት ነው የምንሄደው ማለት ነው ወደ ኤክሴላችን ሄደን እዚህ ጋር ያሉትን ዳታዎች እዛ በማስቀባት ካልኩሌት ማድረግ እንጀምራለን ማለት ነው እሺ አሁን ቀጥታ ወደ ኤክሴላችን ሄደናል ማለት ነው ስለዚህ ኤክሴል ላይ ያለውን ይሄንን ከከፈትን በኋላ ከተሰጠን ሃርድ ኮፒ ወረቀታችን ላይ ያያየን ወደ ኤክሴል ማስገባት የሚተበቀብን ዳታ መስራት አለብን ማለት ነው ስለዚህ በራይዝ እና ፊል ሜተድ ስለተባላችሁ የመጀመሪያ ምን መጻፍ አለብኝ የሚለው ማወቅ አለባችሁ ልክ የመጀመሪያው ላይ እዚህ ጋር ያምጽፉት ምንድነው ስቴሽን የሚለውን ተጽፋላችሁ ማለት ነው ስለዚህ ስቴሽን ወይንም ኤስቲ በአብሪቬሽን መጻፍም ትችላላችሁ ሙሉን መጻፍ ትችላላችሁ ማለት ነው ስለዚህ ስቴሽን ብለን እዚህ ጋር ያለችዋን እንጽፋለን ማለት ነው የሚቀጥለው ላይ ደግሞ ስትሄዱ ከስቴሽን ቀጥለው የሚኖራችሁ ያው ያስታወሳችሁ ሜዳ አለባችሁ ሌቭሊንግ ሲሰሩ ካልኩሌት የምታደርጉበትን ማለት ነው ስለዚህ መጀመሪያው ሪዲንጋችን ከስቴሽን ቀጥሎ ያለው ባክ ሳይት ነው የሚሆነው ማለት ነው ስለዚህ BS ነው የምጽፉት ባክ ሳይት BS ብላችሁ ጽፋላችሁ እዚህ ጋር ያለውን ቀጥሎ ደግሞ ያለው ኢንተርሚዲየት ሳይት ይሆናል ማለት ነው ኢንተርሚዲየት ሳይት IS ነው የምትጽፉት ኢንተርሚዲየት ሳይት ቀጥሎ ያለው ዳታችሁ ላይ ስትሄዱ ደግሞ ከኢንተርሚዲየት ሳይት በኋላ ያለው ፎር ሳይታችን ነው የሚሆነው FS ብላችሁ ተጽፋላችሁ ማለት ነው ፎር ሳይት ከፎር ሳይት ቀጥሎ ያለው ደግሞ ምንድነው የሚሆነው ራይዝ ነው የሚሆነው ራይዝ የሚለውን ተጽፋላችሁ Karais katla allo demo fail no mio no selezi fail milons falachu fail milons falachu ka fail katlo demo mezifut mindinna minorbaachu hi milon inoral head of instrument minlo malet no hi blachu sifalachu ka hi katla demo menzifo rl milon no mezifut rl blachu sifalachu malet no ezi ga kaza katlachu demo yaw remark yasfelgenal remark ላችሁ ጽፋላችሁ ማለት ነው ስለዚህ እዚህ ጋር የጻፋችኋቸው ነገሮች ማየት አለባችሁ ማለት ነው ደም ባርጋችሁ ማወቅ አለባችሁ ማለት ነው ስለዚህ ምንድነው የሚለውን ስንሄድ የመጀመሪያ ሪዲንጋችን ስቴሽን ኤ ላይ ነው የምንሄደው ስቴሽን ኤ ላይ የተሰጠን ዳታ የመጀመሪያው ኤ ነው የሚሆነው ኤ ብላችሁ ጽፋላችሁ እዚህ ጋር ከዛ ስቴሽን ኤ ላይ የመጀመሪያው ሪዲንጋችን ምንድነው የሚሆነው ባክ ሳይት ነው የሚሆነው ስለዚህ ባክ ሳይታችን ስንት ነው የተሰጠን 1.4 00 ነው መታረጉት እዚህ ጋር ተጽፋላችሁ እኛው ቀጥላችሁ ደግሞ ስቴሽን ቢ ላይ ነው የምትሄዱት የሆነ ቢ ብላችሁ ተጽፋላችሁ እዚህ ጋር ቢ ላይ ስለሆነ የተሰጠው ቢ ሁለት ጊዜ ባክ ሳይት እንደማይሆን ታቆታላችሁ ሊሆን የሚችለው ወይ ፎር ሳይት ነው ወይ ደግሞ ራይዝ ነው ሊሆን የሚችለው ስለዚህ በተሰጠን ዳታ መሰረት ግን የተሰጠን ቀደም እዛ ላይ እንደነገርኳችሁ ዳይሬክት ሌቭሊንግ ሜተር ስለምንጠቀም ምን መሆን አለበት ኢንተርሚዲየት ሳይት ይሆናል ማለት ነው 1.500 ታረጋላችሁ ስለዚህ 1.500 ጽፋላችሁ እዚህ ጋር የሚቀጥለው ስቴሽናችሁ ምንድነው የሚሆነው ሲ ነው የሚሆነው ያው ሲ ጽፋላችሁ ሲ ማውንም ቀጥታ ኢንስትሩመንቱ ሺፍት ስላልሆነ ምንድነው የምጽፉት ቀጥሎ ያለው ኢንተርሚዲየት ነው የሚሆነው 1.300 ይሆናል 1.3 ጽፋላችሁ እዚህ ጋር አሁንም የሚቀጥለው ማን ነው ዲ ነው የሚሆነው ያው ዲ ብላችሁ ትሄዳላችሁ እዚህ ጋር የኛንም ጽፉት ዲ ላይ ስትሄዱ 1.450 ነው የሚሆነው 1.450 ነው የሚሆነው እዚህ ጋር ጽፋላችሁ እዚህ ጋር ኢ ነው የምትጽፏት ኢ ትሆናለች ከዛ የሚቀጥለው እዚህ ጋር 1.70 ነው የምትጽፉት ይሄንን በደንብ ታያላችሁ ከኢ ቀጥለን የመጨረሻው ኤፍ ነው የሚሆነው ኤፍን ትጽፋላችሁ ኤፍ የመጨረሻ ሪዲንጋችን ያው እንግዲህ እንደ ሰርቬ ማወቅ ያለባችሁ የመጨረሻ ሪዲንጉል ግዜ ማወቅ አለባችሁ ክሎዝ ለምናረግ ስለሆነ ማለት ነው መንገዳችን እዚህ ጋር ስለሚያል ፎር ሳይት ነው የሚሆነው ፎር ሳይታችን 1.60 ነው የሚሆነው ማለት ነው ስለዚህ የተሰጠንን ዳታ ቀጥታ ወደ ኤክሴላችን አስገብተናል ማለት ነው የተሰጠን ከዛ በኋላ የሚቀረን የተሰጠን ዳታ ጊቭን ምንድነው የመጀመሪያው አርኤል ተሰጣናለች የኤ አርኤል እዚህ ጋር ያለችው ተሰጣናለች አሬሏ ስንት ነው 1200 ማለት ነው ቀደም የጠቀስኩላችሁ ቦታ በጂፒኤስ የተወሰደው 1200 አለን እዚህ ጋር ማለት ነው ስለዚህ ይሄንን ያያያችሁ መሄድ አለባችሁ ማለት ነው ይሄንን እየሰራችሁ ስትሄዱ ይሄንን በደንብ ማየት ይተበቀባችኋል ማለት ነው የሚቀጥለው ካልኩሌሽናችንን መስራት ነው ማን እንፈልጋለን እዚህ ጋር ያለው አሬል ስንት ነው እዚህ ጋር ያለው አሬል ስንት ነው ነው አሁን ኤሊቬሽኑ ስንት ነው ማለት ነው የሚቀጥሉት ኤሊቬሽኖች መስራት እንደገና ማንን መስራት ሂት ኦፍ ኢንስትሩመንታችንን መስራት ማለት ነው በዚህ ኮንዲሽን አሁን ሄት ኦፍ ኢንስትሩመንት ስንት ቦታ ነው ሊኖራችሁ የሚችለው የሚለው ያው እናንተ ዲሳይድ ማድረግ አለባችሁ ሄት ኦፍ ኢንስትሩመንት ማለት RL ፕላስ ባክ ሳይት ስለሆነ ባክ ሳይት እዚህ ጋር ነው ያለን RL እዚህ ነው ያለን ሄት ኦፍ ኢንስትሩመንቱን ለማግኘት ምን ማድረግ ነው ማለት ነው ፎርሙላው የሚለው ሄት ኦፍ ኢንስትሩመንት = ሪዲዩስ ሌቭል ወይንም RL ፕላስ ባክ ሳይት ነው የሚለው ስለዚህ ይሄንንና ከኋላ ያለውን ሲደመሩት ማንን ይሰጠናል ማለት ነው እዚህ ጋር ያለው ሄት ኦፍ ኢንስትሩመንታችን ሰጠን ስለዚህ ጋር ክሊክ ታደርጉና ምንድነው የምትጠቀሙት እዚህ ጋር እዚህ ኳልቱ ትላላችሁ እዚህ ኳልቱ ካላችሁ በኋላ ምንድነው ታደርጉት ይሄ ትላላችሁ ሲደመር የትኛው ባክ ሳይት ብላችሁ መጣችሁ ኢንተር ስትሉት ራሱ መልሱን ይሰጠናል ማለት ሄት ኦፍ ኢንስትሩመንት ሆነ ማለት ነው ስለዚህ ሄት ኦፍ ኢንስትሩመንታችን ያው ፕራክቲስ ላይ ይሄን ስለምትጣቁት እዛ ጋር ያለውን ሄት ኦፍ ኢንስትሩመንት ታገኛላችሁ ማለት ነው እዚህ ጋር መጣችሁ የሚቀጥለው ይሄን ከሰራን በኋላ ማን እንደው መስራት ያለብን የሚለውን ራይዝ እና ፌልን ማለት ነው ሁለቱን መስራት አለብን ራይዝ ፌል ማለት ራይዝ ማለት ፖዚቲቭ ነው ፌል ማለት ደግሞ ኔጌቲቭ ማለት ነው ይሄ ማለት በሌላ አባባል መሬቱ ዝቅና ከፍ ሲል እንደማለት ነው ለምሳሌ ከፍ ያለ መሬት ከሆነ ምንድነው ነው ራይዝ ሆኗል ተነስቷል ነው ፌል ከሆነ ዝቅ ብሏል ስለዚህ ለማስተካከል ሌቭል ለማድረግ አስፋልት መንገድ ለመስራት ስንፈልግ ወይ የሆነ ቦታ ላይ ይቆረጣል ወይ የሆነ ቦታ ላይ መሞላት አለበት ማለት ነው ስለዚህ ይሄን ለመስራት ከዚህ ላይ ሲቀነስ ይሄ ነው የሚመጣው ስለዚህ ስታዩት ምንድነው የሚሆነው ይሄ ቁጥር ስቴሽን A ላይ ያለው ቁጥርና ስቴሽን B ላይ ያሉትን ይዩት ማለት ነው መንገዱ ወደፊት ከA ወደ B ስለሚሄድ ይሄኛው ትንሽ ቁጥር ነው ይሄኛው ደግሞ ትልቅ ቁጥር ነው ስለዚህ ኔጌቲቭ መጣ ማለት መልሳችን ማን ላይ ነው ሊሆን የሚችለው ማለት ነው መወሰን አለባችሁ ፌል ላይ ነው ማለት ስለዚህ እዚህ ጋር መጣችሁ እዚህ ኳልቱ ምትሉት እዚህ ላይ ነው ማለት ነው እናንተ ናችሁ ምትወስኑት እዚህ ጋር ፌል ስለሚሆን ስለዚህ ምንድነው ከዚህ ላይ ነው ምንለው ሲቀነስ የትኛው ይሄኛው ብለን እዚህ ጋር መጣን ኢንተር ስንል ያው ያመጣላችኋል ማለት ነው እዚህ ጋር ያለው ኔጌቲቭ 0.1 ዝቅ ብሏል መሬቱ ይያለ ነው በሁለቱ ስቴሽኖች መካከል ያለው ስለዚህ ከፍ ያለው ወደፊት ስንሄድ ከ00 ተነስተን ወይንም ከኤ ተነስተን ወደ ቢ ስንሄድ የቢ መሬት ከኤ መሬት በ10 ሳንቲም ይበላለጣል ማለት ዝቅ ብሏል ማለት ነው ስለዚህ የኤ መሬት ዝቅ ያለ ነው የቢ መሬት ደግሞ ኖርማል ከፍ ብሏል የሚለው ማወቅ አለባችሁ ማለት ኔጌቲቭ ስለመጣ አሁን ደግሞ የሚቀጥለውን ስንመጣ ከቢ ወደ ሲ ነው የሚሄደው ከቢ ወደ ሲ ስለምንሄድ አሁንም እዚህ ጋር ምንድነው የሚሆነው ይሄኛው ማለት ነው እዩት እዚህ ጋር ያያችሁ ከሆነ ይሄኛው 1.5 1.3 ነው ስለዚህ ትልቅ ቁጥር ላይ ትንሽ ቁጥር ነው የምንቀንሰው ስለዚህ መልሳችን ምንድነው የሚሆነው ማለት ነው ራይዝ ነው የሚሆነው ማለት እዚህ ጋር መጣችሁ እዚህ ኳልቱ ከዛ ምንድነው እናረግ ከዚህ ላይ ሲቀነስ የትኛው ይሄኛው ብላችሁ ስትመጡ ራሱ መልሱን ምን አድርጎ ያስቀምጥላችኋል ፖዚቲቭ 20 ሳንቲም ነው አያችሁት 20 ሳንቲም ማለት ምን አይነት መሬት እንደሆነ ቶፖግራፊውንም ያያየን መሄድ እንችላለን ማወቅ እንችላለን ማለት ነው የሚቀጥለው ደግሞ ከዚህኛው ላይ ይሄኛው ነው ስለዚህ አሁን ደግሞ ምን ሆነብን ወደ ፌል መጣ ዝቅ ይያለ ነው መሬቱ ይሄዶ ማለት እዚህ ጋር ነው ይመጣ ስለዚህ እዚህ ኳልቱ ከየትኛው ላይ ከ1.3 ላይ ሲቀነስ የትኛው ይሄኛው ስታረጉት ኢንተር ስትሉት 15 ሳንቲም ዝቅ ብሏል ማለት ነው ይዩታውን የመሬቱ ምን ይሆነ ነው ይሄዳለው መጀመሪያ ዝቅ ያለ መሬት ነበር ከዛ ሶዴት ከፍ አለ እንደገና ደግሞ አሁን በጣም 15 ሳንቲም ዝቅ ይያለ ይሄ ደመሬት ማለት ነው ይሄን ለማስተካከል እንግዲህ ያው መቆረጥ ያለበት አለ መሙላት ያለበት ቦታ አለ ማለት ነው አሁንም እዚህ ጋር ስትመጡ ምንድነው ይሄኛው ከዚህኛው ከ1.4 ላይ 1.7 ነው አሁንም ምንድነው ኔጌቲቭ ነው የሚሆነው ከትንሹ ቁጥር ይሄን ስለሆነ ስለዚህ እዚህ ጋር መጣን እዚህ ኳልቱ ከዚህ ቁጥር ላይ ሲቀነስ እዚህ ላይ ያለው ብለን ስንል ኢንተር ስንለው 25 ሳንቲም ባያችሁ በጣም ይወረደ ይሄዳል መሬት ነው ማለት ነው አሁን ቶፖግራፊ ያሳይ አሁን ደግሞ ከዚህ ላይ ይሄን ስትቀንሱት ምንድነው የሚሆነው የመጨረሻው ትልቅ ቁጥር ነው ያለው ስለዚህ እዚህ ጋር ነው እናደርገው ይሄንንም እዚህ ካልቱ ከዚህ ላይ ሲቀነስ ይሄኛው ስለውና ኢንተር ስለው ምን ሆነ ማለት ነው አሁን ግራፉን ብትሰሩት ዲዛይን ብታደርጉት ወደፊት ታዩታላችሁ ማለት ነው ስለዚህ ምን ሆነዋል መሬታችን ይሄንን የሚያሳይ ነው ማለት ነው ያለው ማለት ነው ስለዚህ በጣም ብዙ ያለው ይሄ መሬት ምንም ይሰራል ማለት ነው የሚሞላ ነው ይበዛው ማለት ነው የሚቆረጥ ያለን የተወሰነ ነው ማለት ትንሽ ነው ስለዚህ ኮንትራክተሩ እዚህ ጋር ስራ ቢሰራው ይሄ ኮንትራክተር ብዙ ስራ የሚሰራው ምንድነው ማለት ነው የመሙላት ስራ ነው ኔጌቲቭ መሬቱ ዝቅ ያለ ስለሆነ ለማስተካከል ግዴታ ሌላ ሰሌክት የሆነ አፈር ያመጣ እንደሚሞላ ያሳየዋል ማለት ነው እዚህ ላይ ያለው ማለት ነው ስለዚህ ይሄንን በዚህ መሰረት ተረዳላችሁ ማለት ነው ቀጥሎ ምንድነው እናረጋው ወደዚህ እንመጣለን አሁን ደግሞ ወደዚህ ስንመጣ አርኤልን መፈለግ አለብን አርኤል ምን ነው ኤችአይ በቃ ሃይት ኦፍ ኢንስትሩመንት አንድ ቦታ ነው ባክ ሳይት የለንም ሌላ ባክ ሳይት ስለሌለ ማለት ነው ባክ ሳይት እዚህ ጋር ቢኖር ግን ባክ ሳይት ፕላስ አርኤል ስለሚሆን እንሰራለን ስለዚህ ይሄን እዚህ ጋር ያለው ነገር ያው ትረዳላችሁ ምክንያቱም ውጪ ላይ ሳይት ላይ ፕራክቲስ ምናደርገው በፕራክቲስ ምናያቸው ነገሮች ስለሆኑ ማለት ነው ስለዚህ ልክ አሁን እዚህ ጋር ያለውን አርኤል አግኝተናል ጊቭን ነው የተሰጠን መጀመሪያ እዚህ ጋር ያለው 1200 አርኤላችን አሁን ደግሞ የሚቀጥለው አርኤልን እንፈልጋለን እዚህ ጋር ማለት ነው ፎርሙላውን ማወቅ አለባችሁ ያው ስለዚህ እዚህ ጋር መተን is equal to ስል ምንድነው የሚሆነው ይሄ ቁጥር ምንድነው ኔጌቲቭ ነው ይሄ ደግሞ ምንድነው ፖዚቲቭ ነው እዚህ ጋር ያለው ኔጌቲቭ ከሆነ መቀነስ ነው ፖዚቲቭ ከሆነ ደግሞ መደመር ነው የምንጠቀመው አሁን ግን እኔ መደመር አደርጋለሁ ለምን በምን ስላስቀመጠ በኔጌቲቭ ስላስቀመጠ እዚህ ጋር ያለው ማለት ነው ኔጌቲቭ ስለሆነ ዝም ብላችሁ በካልኩሌተር ብትሰሩት ግን ምን ነበር የሚሆነው 1200 ሲቀነስ ስንት ነው የምናደርገው 0.1 ነው የምንለው ኔጌቲቭ ስላለች ብኝ እዚህ ጋር ኤክሴል ላይ እየሰራው ስለሆነ ኔጌቲቭ ያው ወደዛ ለመቀነስ ስለሆነ ፕላስ ነው ማድረግ ያለብኝ ያንን ህግ መጠቀም አለባችሁ ማለት ነው ስለዚህ እዚ ኳልቱ ብያለው ከዚህ ላይ ነው ማለት ሲደመር የትኛው ይሄን ነው ማድረግለት ለበባሉ ሲደመር ያልኩት ለምን እንደሆነ እዚህ ጋር ኔጌቲቭ ስላለ ይሄ ማቲማቲክስ ሩል ነው አቃለባችሁ ኢንተር ስትሉት ቀንሻለሁ 1199.9 ነው ያለው ኤሌቬሽኑ ራሱ ምን ሆነ የመጀመሪያው ከፍ ያለ ነበር አሁን ደግሞ ምን ሆነ ዝቅ አለ መሬቱ ማለት ነው ይሄንን ማወቅ አለባችሁ ማለት ነው የሚከተለውን ስትመጡ ደግሞ ፖዚቲቭ ነው እዚህ ጋር ያለው አያችሁት ፖዚቲቭ ስለዚህ እዚህ ጋር መጥቼ እዚ ኢኳል ቱልና ከሚከተለው አሬል ነው ካገኘውት ላይ ነው የሚከተለው ይሄ ሲደመር ነው አሁን የተጠቀምኩት ለምን እንደሆነ የሚደመር ፖዚቲቭ ነው ስለሆነ ኦሬዲ ይሄ ስለዚህ ኢንተር ትላላችሁ እዚህ ጋር ይሄ ሰጠኛ ነው እዚህ ጋር መተን እዚ ኢኳል ቱ ነው ምንለው እዚህ ላይ ሲደመር የትኛው ይሄንን ብዬ ኢንተር ስለው እዚህ ማስ ሰጠኛል አሁን ቀንሷል ይወረደ ስለሆነ ማለት ነው በመቀነስ ስለሆነ አሁንም የሚቀጥለው ፌል ስለሆነ ያለው እዚህ ጋር ተመጡና አሁንም ታደርጋላችሁ እዚህ ኢኳል ቱ ከዛስ እዚህ ላይ ምን ሲደመር የትኛው ይሄኛው ትሉትና ኢንተር ትሉታላችሁ ማለት ነው ይሄን ተመጣጣላችሁ አሁን የመጨረሻችን ምን ሰራው ምንድነው እዚህ ጋር ያለውን ስንሰራ አሁን ደግሞ ይሄ ምንድነው ራይዝ ነው ፖዚቲቭ ነው ስለዚህ እዚ ኢኳል ቱ እዚህ ላይ ሲደመር ይሄኛው ስታደርጉት እና ኢንተር ስትሉት ቀጥታ ያሳያችኋል ማለት ስለዚህ ኤሌቬሽናችንን አየን ማለት ነው ስለዚህ ከሁሉ መሃል ላይ ያለው 1200.10 ከፍ ያለ መሬት አለ መሃል ላይ ከፍ ያለ መሬት አለ ሌሎቹ ያው ካራክተሩን ያሳየናል ቶፖግራፊውን ትረዱታላችሁ ማለት ነው ስለዚህ ለክ ይሄንን በዚህ መሰረት እንሰራለን ማለት ነው ስለዚህ እዚህ ጋር ከመጣን በኋላ ደግሞ ሌላ ምንድነው እናደርገው አርትሜትሪክ ቼክ እናደርጋለን ቼክ ያው ሁሉ ጊዜ መኖር አለበት በሰርቬይ ባላንስ መሆን አለ መሆኑ ምክንያቱም እዚህ ላይ ኤግዛማችን ላይ አሰስመንት ላይ ሰክሰስ ምን ሆነው ምን ሲሆን ነው ቼክ አድርገን ስናቅ ነው ማለት ስለዚህ ቼክ ለማድረግ ምንድነው የሚደረገው ዘ ሰሜሽን ኦፍ ባክ ሳይድ ወርታች ይደመራል ስለዚህ እዚህ ጋር ተመጡና ያው ወርታች ሲደምሩት ማለት ነው የሚያሳያችሁ ምንድነው 1.4 ብቻ ነው ያለ ሌላ የለንም ስለዚህ እሷን ወንጥቶ እዚህ ጋር መጻፍ ይቻላል ወይንም ደግሞ ሳም ማድረግ ትችላላችሁ መደመር ትችላላችሁ ማለት ነው ስለዚህ ቀጥታ ይሄኛውን ምን ማድረግ ይቻላል እንደዚህ ያርጋን እዚች መጨረሻ ላይ እናመጣትና ሰማለች እዚች ጋር ሰምጥላት ራሷን ያመጣል ሌሎች ቢኖሩ ይደመረልናል ማለት ነው ስለዚህ እዚህ ጋር መጣለ ዘ ሰሜሽን ኦፍ ፎር ሳይት ስንመጣ አሁንም ምንድነው የሚሆነው ቢኖሩ ሌሎች አሁንም እንደቀደሙ ነው የምንሄደው ስለሌለን አሁንም ይሄንን እናርጋለን እዚህ ጋር እናመጣውና ሰምጥሉት አሁንም ራሱን ነው ያመጣላችሁ ማለት ነው ይሄን ተስተላላችሁ the summation of rise in most ትችላላችሁ ስለዚህ አሁን ይሄን ወርታች ማምጣት የሚተበቀባችሁ ሰምጥላላችሁ የኛውንም the summation of ይሄኛውን ወርታች ማምጣት ትችላላችሁ ሰምታረጋላችሁ እኛውንም ሰም ይሄን ካመጣችሁ በኋላ ፎርሙላው ምንድነው የሚለው summation of እዚህ ጋር ያለውን ስሰራው አሁን መሃል ላይ እዚህ ጋር አርጋትና ለስራት እዚህ ጋር is equal to b ምን አረጋለሁ summation of back side minus the summation of forward side ነው ምን አረጋለሁ summation of back side minus the summation of forward side ፎርሙላውን እንዳትረሱ is equal to b ስለው negative 0.2 መጥቶልኛል ማለት ነው እዚህ ጋር ያለው ማለት ነው እዚህ ጋር መጣችሁ rise እና fail ጋር መስራት ትችላላችሁ ማለት ነው ስለዚህ last array minus first array ነው መጣሩት ምን መሆን አለበት ከዚህ ጋር እኩል መሆን መጣት አለበት እኩል ከመጣ የሰራነው ስራ ምንድነው ማለት ለልክ ነው ማለት ነው ስለዚህ እዚህ ጋር መጣና አሁንም በዚህ ስትሬት is equal to b እና ለጋሩ the last array minus first array then enter ስትሉት ያው -0.2 ስለዚህ የሰራው ስራ ምንም ስተት የለበትም ማለት ነው ባላንስ ባይመጣ ኖሮ ግን ምን ነበረ ስተት ነበረብን ማለት ነው ስተት ነበረ ማለት ነው ስለዚህ አርትሜትሪክ ቼክ ምን ነው ማለት ነው አሁን የሰራው አርትሜትሪክ ቼክ የሚባለው ነው የሰራው ማለት ነው ይሄንን በዚህ መሰረት ምርት ይችላልላችሁ ማለት ነው ከፈለጋችሁም ደግሞ እዚህ ጋር መጣችሁ በእነኚህም ቼክ ማድረግ ትችላላችሁ በራይዝ እና በፌልም ያው ከነኚህ ጋር እኩል ነው መምጣት ያለበት ግን ያው ብዙ ጊዜ በራይዝ እና በፌል ሰማርገን ብቻ ምን ነው እናስቀምጣው ያው ዞሮ ከ0.3 ላይ 0.5 ብትቀንሱት አሁንም ኔጌቲቭ ምናምን ነው የሚመጣው እኩል ነው የሚመጣው ማለት ነው ይሄን እንደ ፖዚቲቭ ይመጣ ማለት ነው ይሄንን ማወቅ አለባችሁ ስለዚህ አሁን የሰራ ነው ስራችን ምንድነው ማለት ነው ልክ ነው ማለት ነው ስለዚህ ልክ መሆኑን ካረጋገጥን በኋላ ያው ይሄንን ወደ ቴብላችንን ማሳመር ደረጃ መሄድ አለብን ማለት ነው ይሰራችሁትን አንዱ ራሱ እንት ስለሆነ ማለት ነው ስለዚህ ይሄን ራይት ክሊክ ታደርጋላችሁ ፎርማት ሴል ትይላላችሁ ካላችሁ በሌላ መንገድ መስራት ትችላላችሁ ፎርማት ሴል ኢን ቦርደር ትላላችሁ እዚህ ጋር ያሉት ነገሮች ያው በማስተካከል በብዙ መንገዶች በመሄድ መስራት ትችላላችሁ ማለት ነው ስለዚህ ይሄንኛውን ኦኬ ይበለው እዚህ ጋር የሰራው የጻፍኳቸው ነገሮች ደግሞ ሴንተር እንዲሆኑ ከፈለኩ ያው ማስተካከል አለብኝ ነገሮች እዚህ ጋር ማስተካከል ይሄንኛውን እዚህ ጋር ያሉትን መጨመር ያለባችሁ ነገር ቴክስት አይታችሁን በደንብ እንዲታይ ይሄንን ማድረግ ያው ቦልድ መሆን ካለባቸው ቦልድ ታደርጋላችሁ እንደዚህ እነኚህ ነገሮች መስራት አለባችሁ ማለት ነው እነዚህ አሁን ያስተካከልኩትን ነገሮች ማስተካከል ከዛ በኋላ ሪማርክ ላይ ምንድነው የምንጽፈው የሚለውን የመጀመሪያውን ስንጽፍ ቢኤም ማለት ቤንችማርክ ማለት ነው መነሻ ነው ማለት ነው ቤንችማርክ ማለት ነው ስለዚህ እነኚህን ተወስዳላችሁ ቤንችማርክ ነው ይሄኛው ደግሞ የመጨረሻው እዚህ ጋር ስንመጣ ደግሞ መጨረሻ ላይ ያነበብነው ምንድነው BM2 ይባላል ማለት BM2 ምንለው መሆን ይችላል የመጀመሪያውን ከፈለጋችሁ BM1 ማለት ይችላልላችሁ ቤንችማርክ 1 ስታርቲንግ ፖይንታችን ስለሆነ በዚህ ነው መሃል ላይ ያሉት ደግሞ ያው ኢንተርሚዲየት ሳይት ናቸው TP ማንላቸው ምክንያቱም ኢንስትሩመንት ሺፍት ስላልሆነ ይሄ ነው ማለት ስለማንችል ጃምፕ አርጋችሁ መተው አለባችሁ ማለት ነው ስለዚህ ለክ ይሄን ሲጨርሱ ቲ ደረጃ ላይ መድረሳችሁ ስታዩ ስታረጋግጡ እዚህ ጋር ቼክ ያርጋችሁ ያንዳንዱ ነገር ቼክ አርጋችሁ በኋላ አሰስ ለሚያረጋችሁ ሰው ማሳየት ትችላላችሁ ማለት ነው ስለዚህ ውድ የኢትዮ ICT ሚዲያ ተከታታዮቻችን የዛሬውን የፕሮጀክቱን ስራ እዚህ ጋር ጨርሰናል ቀጣይ በሌላ ፕሮጀክት እስከምንገናኝ ድረስ እንደተለመደው ሰብስክራይብ ላይክ ማድረጋችሁን አትርሱ እናመሰግናለን